ዜና ውድ ተመልካች አድማጮቻችን ለዛሬው ሲስት ምንድን ነው የሚለውን ወደ እናንተ ይዘን ቀርበናል እንድትከታተሉም በአክብሮት ጋብዛቸዋለሁ አብራችሁን ቆዩ ሀምሳ በመቶ የሚሆኑትን የዓለማችንን ሴቶች የሚያሰቃየው ሲስት ለመሆኑ ሲስት ምንድን ነው ህመም ላይ ያለች ሴት የፎቶ ባለመብት በናይሮቢ የቪዲዮ አርት የሆነች መሊሳ ዋይሬሙ ያለመቋረጥ ሽንት ሽንት ማለት ስትሸናም የመቆጥቆጥና የማቃጠል ስሜት ይሰማ ጀመር በዚህ አላበቃ ጀርባዋንም ከፍተኛ ህመም ተሰማት ህመሙ አላስቆም አላስቀም ሲላት ወደ ህክምና ማዕከል አመራች የሽንት ቧንባ ኢንፌክሽን ወይም ዩቲአይ እንደሆነ ተነገራት በወቅቱ እድሜዋ 21 ዓመት ነበር ዩቲይ የሚባል ነገር እንዳለ እንኳን አላውቅም ነበር በማለት ዋይሪሞ ትናገራለች ለሰባት ቀናት ያህል በርከት ያሉ አንቲባዮቲክ መድኃኒቶች ተሰጣት እንዲሁም ብዙ ውሃ እንድትጠጣ ተመከረች ነገር ግን ይሰሟት የነበሩ የህመም ምልክቶች አላቆሙም ጭራሽ አንዳንድ ጊዜ ጠንከረ ማለት ጀመሩ የጀርባዋ ህመም ወደ ሆዷ ተዛመተ ያለ ማቋረጥ የድካም ስሜት ይሰማታል ነገር ግን መንጋለልም ሆነ መተኛት ተሳናት እንቅልፍ ማጣቷ ድካሟን አባባሰው ከዚህም ጋር ተያይዞ በስሯዋ ላይ እክል መፍጠር ጀመረ የህክምና ባለሙያዎች የሽንት ቧንቧ ኢንፌክሽን የመጣባት በወሲብ ምክንያት እንደሆነ ቢነግሯትም በወቅቱ ምንም አይነት የወሲብ ግንኙነት እየፈጸመች አልነበረም ዶክተሮችም እያዳመጧት እንዳልነበርም ነው የተሰማት ዶክተሮች ህመሟ ይህ ይሆናል በሚል መድኃኒቶችን ቢያዙላትም ችግሩ ሊፈቱት አልቻሉም ዋይሬሙ ለአመታት ያየቻቸው ስድስት ዶክተሮች በዩቲይ ላይ በቂ የሆነ ስልጠና ስለሌላቸው ያሳዝኗታል ከአመታት በኋላ የራሷን አማራጭ በመውሰድ ምርምሮችንና መረጃዎችን መሰብሰብ ጀመረች በኢንተርኔትም ላይ በርካታ መረጃዎችን አገኘች ይህም ብቻ አይደለም ተመሳሳይ ታሪክ ያላቸውን ሴቶችም አገኘች ይህንን ህመም በተመለከተ ምን ያህል ክፍተት እንዳለ ካየች በኋላ ዩቲአይ ፍሪ የሚባል ወትዋችና ተሟጋሽ ድርጅት ወትዋችና ተሟጋች ድርጅትንም አቋቋመች ሪሞ የህመም ምልክቶቿ እንዳይባባሱ ለማድረግ አመጋገቧን መቀየር ጀመረች ከአራት ዓመታት በኋላ የህመም ምልክቶችን መቆጣጠር ብትችልም ችግሩ ግን ሙሉ በሙሉ አልተቀረፈም በተደጋጋሚ የህክምና ባለሙያዎችን የሚያማክሩና ህመማቸው ያልዳነ እንደ ዋይሪሙ ያሉ በርካቶች ናቸው የሚሰጣቸው ህክምና ለአጭር ጊዜ መፍ ያመጣላቸው ቢኖርም የተወሳሰበ ዩቲአይ ላለባቸው በርካታ መምተኞች ግን አይሰራም የተወሳሰበ ዩቲያ የሚባለው አብዛኛውን ጊዜ ህክምና የማይሳካ ሲሆን በአሜሪካ ብቻ 250 ሺህ ሴቶች በዚህ ህመም ይሰቃያሉ በርካታ ህመምተኞች ዶክተሮችና ተመራማሪዎች መደበኛውም ሆነ የተወሳሰበው ዩቲይ ላይ የሚደረገው ትግል ለውጥ ባለማሳየቱ ቢያስከፋቸውም አሁንም ተስፋ እንደሰነቁ ነው ኮቪድ እና ሌሎች ተዋሲያን ከቤተ ሙከራ እንዴት ሾልከው ሊወጡ ይችላሉ መጋቢት 10 2023 ምዕራባውያንን ያሳሰቡት በቻይና የሚደረጉ የሰው የዘረመል ማሻሻያ ሙከራዎች በርካታ መንተኞች ዶክተሮች እና ተመራማሪዎች መደበኛውም ሆነ የተወሳሰበው UTI ላይ የሚደረገው ትግል ውስጥ ለውጥ ባለማሳየቱ በሚያስከፋቸውም አሁንም ተስፋ እንደሰነቁ ነው የዩቲዋይ ወይም የሽንት ቧንቧ ኢንፌክሽን ምልክቶች ከሚባሉት ውስጥ በሚሸኑበት ወቅት ህመም ወይም ማቃጠል ድንገተኛ የመሽናት ፍላጎት ወይም በተደጋጋሚ መሽናት ደም የተቀላቀለበት የሚመስል ወይም መጥፎ ሽታ ያለው ሽት የጀርባ ወይም የሆድ ህመም ሙቀት ሙቀት ወይም ብርድ ብርድ ማለትን ያጠቃልላል በሽንት ቧንቧ ኢንፌክሽኖች ላይ የተደረገው አብዛኛው ምርምር መሰረቱን ያደረገው በአይጦች ላይ በተደረገው ሙከራ ነው አይጦች በተፈጥሮ ለዚህ በሽታ ስለማይጋለጡ አንዳንድ ባለሙያዎች በምርምሩ አስተማማኝነት ላይ ጥያቄ ያነሳሉ አብዛኛውን ጊዜ ለዚህ ህመም ምክንያቱ ኢኮሊ የተሰኘው ባክቴሪያ ነው። ነገር ግን ሌሎች ባክቴሪያዎችም ሊያመጡት ይችላሉ። በዚህ ላይ ያለው ምርምር ውስን ነው። አልፎ ተርፎም ለየት ያሉ የኢኮሊ ባክቴሪያ ዝርያዎች ላይ ብዙም እንደማይታወቁ በዩናይትድ ኪንግደም በሚገኘው ዩኒቨርሲቲ ኮሌጅ ዩሮሎጂካል ባዮሎጂ ማዕከል ዳይሬክተር የሆኑት ጄኒፈር ሮን ይናገራሉ። ዩቲይ ሲስት ወይም የፊኝ ብጠትን እንደሚያስከትል በዩናይትድ ኪንግ ኒውካስል ዩኒቨርሲቲ የጤና ባለሙያ የሆኑት ክሪስ ሃርዲንግ ያስረዳሉ ዩቲይ ወይም የሽንት ባንባ ኢንፌክሽን አይነቶች ብዙ ቢሆኑም ሲስት የተለመደው ነው ዩቲይ ሴቶችን በከፍተኛ ሁኔታ የሚያጠቃ በሽታ ነው በአለማችን ግማሽ የሚሆኑ ሴቶች በህይወት ዘመናቸው ቢያንስ አንድ ጊዜ ይጠቃሉ በተለይም በወጣቶችና ወሲም በሚፈጽሙ ሴቶች ላይ እንዲሁም ያረጡ ሴቶች ላይ እንደሚታይ ሮን ይናገራሉሆኖ የጄኔቲክስ ሆርሞን እንዲሁም የሰውነት ሁኔታ የየራሳቸው ሚና ይጫወታሉ። ሴቶች ከወንዶች ይልቅ አጠር ያሉ የሽንት ቱቦዎች ስላሏቸው ባክቴሪያዎች በቀላሉ ወደፊኛቸው በመድረስ ያጠቋቸዋል። ዩቲይ ኢንፌክሽን ቢሆንም ከሰው ወደ ሰው አይተላለፍም። ሆኖም ኢንፌክሽኑን ያስከተሉት ባክቴሪያዎች በወሲብ ወቅት ወደ ሌላኛ ሰው ሊዘዋወሩ ይችላሉ ወንዶች በዩቲ የሚጠቁት በእድሜ ከፍ ሲሉ ነው በተለይም አረጋውያን ወንዶች ይጠቃሉ በአረጋውያን መንከባከቢያ ማዕከል ውስጥ ዩቲይ በጣም ከተለመዱት ኢንፌክሽኖች አይነት ዋነኛው ነው በአለም አቀፍ ደረጃ ዩቲይ ከ150 ሚሊዮን ሰዎችን የሚያጠቃ ሲሆን በተለይም በአለማችን ያሉ ሰዎች በእድሜ እየበለጸጉ ቢያሄዱ ቁጥር የመስፋፋቱም ሁኔታ እንደሚያሻቅብ ባለሙያዎች ይናገራሉ ሴት የመሆን አካል ተደርጎ የሚታየው ኢንፌክሽን ዩቲይ በበርካታ ሴቶች በመከሰታቸው እንዲሁም አብዛኛውን ጊዜ የተወሳሰቡ ባለመሆናቸው በርካታ የጤና ባለሙያዎች መደበኛ ሴት የመሆን የህይወት አካል አድርገው በማየትም ክትትል አያደርጉም ከዚህም ጋር ተያይዞ ቀላል የነበሩ ህመሞች ሲወሳሰቡና አደጋም ሲጋረጡ የሚታዩት ብዙ ናቸው ልክ እንደ ዋይሪሙ ቢያንስ 25 በመቶ የሚኑት የዩቲአይ ኬዞች ወደ ውስብስብ በተደጋጋሚ የማጋጠም ሁኔታ ይቀየራሉ ቢያንስ በስድስት ወራት ሁለት ጊዜ ወይም በአመት ሶስት ጊዜ ኢንፌክሽኑ የሚያጋጥማቸው ሲሆን አንዳንዱች ከዚህ በበለጠ ይደጋገምባቸዋል ከተደጋጋሚ ዩቲአይ በተጨማሪ ስር የሰደደ ወይም ወደ ማይድን ዩቲአይ ይቀየራል አንዳንድ ሰዎች ከእነዚህ የህመም ምልክቶች ጋር ሙሉ ህይወታቸውን ለማሳለፍ የሚገደዱ ሲሆን ይህ ሁኔታ ግን ብዙ ምውቅና ሲሰጠው አይታይም ቀላል ዩቲአይ ቢሆንም እንኳን በአብዛኛውን ጊዜ በምርመራ አይገኝም ዩቲአይን ለመርመርመር የተለመደው የተለመደው ዘዴ መመርመሪያውን ሽንት ውስጥ በመንከር እንዲሁም ዩሪን ካልቸር ተብሎ የሚጠራው ምርመራ ነው ነገር ግን እነዚህ ምርመራዎች ሁሉ ጊዜም አያስተማምኑም በአንጻሩ አዲስ የሞለኪላር ምርመራዎች አዲስ የሞለኪላር አዲስ የሞለኪውላር ምርመራዎች ዩቲአይን ብቻ ሳይሆን ማንኛውንም በሽታ አምጭታዋ በመለየት ውጤታማ ቢሆንም ውድ ናቸው በተለምዶ የሚደረጉት የሽንት ምርመራዎች ርካሽ ቢሆኑም አብዛኛውን ጊዜ የተሳሳቱ ናቸው ዩሪን ካልቸር ተብሎ የሚጠራው ከሽንት ናሙና የተወሰደ ባክቴሪያን በላብራቶሪ ውስጥ በማሳደግ የሚደረግ ሲሆን ይህ ምርመራ በ1950ዎቹ የኩላሊት ስመም ያለባቸውን ነፍሰ ጡርናቶችን ለመመርመር የተዘጋጀ ነው ለዛሬ ስለ ዩቲይ በሚቀጥለው ዝግጅታችን ደግሞ ዩቲአይን ወይም ሲስትን ለመከላከል የሚጠቅሙ መንገዶችን ይዘንላችሁ እንመጣለን ስለተከታተላችሁ እናመሰግናለን ሰናይ ጊዜ ይሆንላችሁ